እንደምትወድ እንደምትፈቅር በዚህ ያስተውቃል እነዚህን አሁን ምንነግረን ነገሮች ካየ ከተመለከትክና ካስተዋልክ እንድወደደች እንዳፈቀረች እርግጠኛ መሆን ትችላለህ ሴት ልጅ ስትወድ ስታፈቅር ምን ምን ነገሮችን እንደምታይባት ምን ምን ምልክቶችን እንደምትሰጥ እነግራለሁ ዛሬ ከኔ ጋር እስከ መጨረሻው አብረህ ከቆየህና በደንብ አድርገህ ከተከታተልከኝ እንድወደደች እንዳፈቀረች እርግጠኛ የምትሆንበትን ሚስጥር እነግራለሁ አብረህኝ ቆይ سلام እንዴት ናችሁልኝ ናፊዳር ነኝ እንግዲህ ቀደም ሲል በሰማችሁት ቆንጆ በሆነ ሐሳብ ተመልሼ መጥቻለሁ ለማታውቁኝ ለዚህ ቤተሰብ አዲስ ሆናችሁ እንኳን ደህና መጣችሁ ሰብስክራይብ በማድረግ ተቀላቀሉ በነገራችን ላይ እነዚህ ምክሮች የፍቅር የትዳር ህይወትን የተመለከቱ ሐሳቦች የኔ የግል ሐሳብ ብቻ አይደሉም የተለያዩ ጥናቶች ላይ ተመርኩዤ የተለያዩ ጽሁፎችን አንብቤ የተለያዩ መጽሐፍቶችን አገላብጬ እንደዚሁም ደግሞ በፋሚሊ ካውንስሊንግ ሜሬጅ ኤንድ ካፕል ቴራፒ ሰርቲፊኬት ታለኝ ኮርስ ወስጃለሁ ማለት ነው ስለዚህ ከነዚህ ሁሉ ነገሮች ተነስቼ እንደዚሁም ደግሞ በዙሪያዬ እማያቸው በጓደኞቼ በቤተሰቦቼ እንደዚሁም ደግሞ በኔ በራሴ የደረሱ ነገሮችን ሁሉ በአንድ አድርጌ ጨምቄ የማመጣላችሁ ነው እንጂ የኔ የግል ሐሳብ ብቻ እንዳልሆነ እንድታውቁት ለማለት ያህል ነው እና ደግሞ ዛሬ የሴት ልጅ እንደምትወድ እንደምታፈቅር የምታውቅባቸው መንገዶች ነው የምነግርህ ከነዚህ ሁሉ ጋር በተጨማሪ ደግሞ እኔም እንደ ሴት ያየኋቸው ፊል ያደረኳቸው ያለፍኩባቸው መንገዶች አሉና ከዛም ተነስቼ እንደምነግራችሁ እንድታውቁ ለማለት ነው አብራችሁን ቆዩ የመጀመሪያው ሚስጥር እንግዲህ ስለ ደህንነት ስትጠይቅህ ነው ደህና መሆን ሲያሳስባት ውሎህን ስትጠይቅህ ምን እየተሰማህ እንደሆነ ስትጠይቅህ በአጠቃላይ በቃ ደህንነትን የሚረብሹ ነገሮች ሲፈጠሩ ደግሞ ስትደነግጥ ፊል ስታደርግ ስትጨነቅልህ እነዚህ ሁሉ ነገሮች ላንተ የተለየ ስሜት እንዳላት የሚያሳዩ ነገሮች ናቸው ማንም ሰው ዝም ብሎ ከመሬት ተነስቶ ያንተ ደህንነት ሊያሳስበው አይችልም በቃ በየጊዜው እየተከታተለች ስትጠይቅህ እንዴት ነህ ደህና ነህ ወይ ምን እየተሰማህ ነው የሚደብር ነገር ካለ እንዴት ነው ለቀቀህ ወይ ከዛ ድብርት እንድትወጣ ስትጥርልህ ስትሞክርልህ በአጠቃላይ ስለሚሰማት ስሜት ሲያገባት ስትጨነቅልህ ቦታ ስለሰጠች ስለወደደች ነው እንጂ ማንም ሰው ዝም ብሎ ከመሬት ተነስቶ እነዚህን ሁሉ ነገሮች ለአንተ ሊያደርግ አይችልም ስለዚህ ይህቺ ሴት አብራህ ያለችው ሴት ስለ ደህንነትህ እያሳሰባት ከሆነ ደህና መሆንህን በየጊዜው የምትጠይቅህ ከሆነ ደህንነትህን የሚረብሹ ነገሮች መኖር አለመኖራቸውን ቼክ የምታደርግ ከሆነ ከደበረ ወይም ደግሞ ጥሩ ያልሆነ ስሜት ውስጥ ከሆንክ ከዛ ስሜት እንድትወጣ ያቅሟን የምትሞክር የምትጥር በቃ በአጠቃላይ ደህና እንድትሆን የምትፈልግ ሴት ስለ ደህንነትህ የሚያሳስባት ሴት ከሆነች ካንተ ፍቅር ይዟታል ወዳሃለች ካንተ ጋር መሆን ትፈልጋለች አንተን ማወቅ አንተን መቅረብ ካንተ ጋር ደግሞ ጊዜ ማሳለፍን ትፈልጋለች ማለት ነው ስለዚህ ይሄን ካየባት ይሄን ከተመለከትክ ይሄን ካስተዋልክ ይታደ አንድ ጊዜ አይደለም ጊዜ ይፈልጋል አይደለ ይሄንን ለማየት ይሄንን ለመመልከት ምክንያቱም አንድ ቀን ደህና ነህ ወይ ያለችንም ሴት ደግሞ ትወደኛለች ብለ እንዳስደመደብ ያው በጊዜ ሂደት በየጊዜው ስትከታተል ስላለህበት ሁኔታ ስትጠይቅ እንዴት እንደሆንክ ስትጠይቅ ስለውሎ ስትጠይቅ አንተ ህይወት ውስጥ የሆኑ ስላሉት ነገሮች በደንብ ለማወቅ ስትፈልግ ስትጠይቅ ስለስሜት ለመረዳት ስትሞክር ደስ ብለውም ከሆነ ደስታን ለመረዳት ሼር ለማድረግ ስትሞክር ከፍቶም ከሆነ እንዳልኩት ከዛ ስሜት እንድትወጣ ለማድረግ ስትሞክር ደግማ ደጋግማ ስትጠይቅ ከዛ ስሜት እንድወጣ ምን እየተሰማህ እንደሆነ አሁን ደህና ነህ ወይ የሚሉ ነገሮችን በተደጋጋሚ የምትጠይቅ የምታስብልህ የምትጨነቅልህ ከሆነ ወዳሃለች አፍቅራሃለች ካንተ ጋር መሆን አንተን የበለጠ ማወቅ መቅረብ ትፈልጋለች ማለት ነው የመጀመሪያው ይሄ ነው ሁለተኛ በችግር ጊዜ ከጎንህ ስትገኝ አዎ መውደድን ፍቅርን የምናይበት አንዱ ነገር በህይወት የሚገጥምን አንዱ ነገር ችግር ነው አይደለ በችግር ጊዜ ብዙ ሰዎችን ማንነታቸውን እናይበታለን ምክንያቱም ብዙ ሰዎች አብረው መቸገር አብረው ማለፍ ስለማይፈልጉ ችግርን ምን ያረጋሉ ይሸሻሉ አይደለ ከኛ ችግር በገጠመን ሰዓት ላይ ብዙ ሰዎች አናገኛቸውም የሰውን ትክክለኛ ማንነትም የምናይበት የምናውቅበት ወቅት የችግር ወቅት ነው ይባላል ስለዚህ የወደደች ያፈቀረች ሴት በችግር ጊዜ ካንተ ጎን ትሆናለች ያንን ችግር እንድታልፈው ከዛ ችግር እንድትወጣ ጥሩ የሆነ ቦታ ላይ እንድትሆን ከማንም በላይ ትጥራለች ትሞክራለች ምንም ነገር ማድረግ ባትችል እንኳን ከዛ ችግር እንድትወጣ እሷ ማድረግ የምትችለው ነገር ባይኖር እንኳን አብራህ በመሆን ከጎን በመሆን ያን ጊዜ እንድታልፍ ታበረታለች ሰው እኮ አብሮን ሲሆን የሆነ ምቾት ይሰማናል አይደል የተለየ ችግር ውስጥ እንኳን ብንገባ የሆነ ሰው አብሮን እንዳለ ማወቅ የሚሰጠን ስሜት አለ አይደል ስለዚህ ችግር ውስጥ በሆንክ ሰዓት ላይ የምትችለውን አድርጋ ከዛ ችግር እንድትወጣ ልትረዳ ልታግዝ ትችላለች
ያን ማድረግ ባትችል ደሞ በሷ አጥም የማይፈቱ ነገሮች ቢሆኑ እሷ ምንም ማድረግ ማትችልባቸው አይነት ነገሮች ቢሆኑ ደግሞ አብራት ሆናለች አይዙ ትልሃለች ከዛ ስሜት እንድትወጣ ታበረታሃለች እኔ ከጎን አለው ትልሃለች ይሄን የምታደርግ ሴት ካንተ ጋር መሆን ትፈልጋለች ግንኙነታችሁን ትፈልጋለች ትወዳለች ከዛ ስሜት እንድትወጣ በጣም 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 ትፈልጋለች ከልቧ የምታዝንልህ ከልቧ የምትረዳ ከጎን የምትሆን በችግርህ ጊዜ ከጎን የምትሆን ሴት ማግኘት በእውነት መታደል ነው ስለዚህ በችግርህ ጊዜ ከጎን ያለች እኔ አለሁልህ የምትልህ አይነት ሴት ከሆነች ካንተ ፍቅር ይዟታል ወዳሃለች ካንተ ጋር የበለጠ የምትወቅ የመቀጠል ነገን ካንተ ጋር የማሳለፍ ፍላጎት አላት ማለት ነው ሶስተኛ በደስታ ስትደሰት ይሄም ቀላል ነገር አይደለም በእውነት በደስታችን የሚደሰትልን ሰው ብዙ ይመስለናል አይደለ ግን የሆነ ደስ የሚለን ነገር በጣም ደስ የሚለን ነገር እስካልገጠመን ድረስ ይሄን እርግጠኛ ሆነን መናገር አንችልም በህይወታችን ይሄ የኔ ሐሳብ ብቻ ሳይሆን ብዙ ሰዎች ናቸው ያሉኝ ስለዚህ ነገር በቃ በጣም ደስ ባለኝ ጊዜ እምጠብቀውን ሰው ከጎን ያላገኘውም እምጠብቀው ሰው እኔ በመፈልገው ልክ አልተደሰተልኝም ብለው በጣም ብዙ ሰዎች ነግረውኛል እንዴት ነው በቃ ደስ ሲለን ሁሉ ሰው ደስ የሚለው በእኛ ዙሪያ ያለ ይመስለናል አይደለ በጣም ጥቂት ሰዎች ናቸው በደስታችን የሚደሰቱልን በደስታችንን የሚካፈሉልን በጣም ጥቂት ሰዎች ናቸው ይሄንን እስኪ እናንተ ምን ትላላችሁ በራሳችሁ እስኪ ወስዳችሁ እዩት በጣም በተደሰታችሁ ጊዜ በጣም ትልልቅ ነገሮችን ባሳካችሁና ደስ ባላችሁ ጊዜ ማን ማን ከጎናችሁ ነበሩ እስኪ ይሄንን ራሳችሁን ጠይቁና ብዛታቸውን እስኪ ቼክ አድርጉ የተጠበቃችሁት ሰው ነበር ካልተበቃችሁት ሰው መሐሪስ በጣም የተደሰተና ሰው ነበር እስኪ ይሄንን እንደ ቤት ስራ ወሰዱት ራሳችሁ እስኪ ቼክ አድርጉ እኔ ግን እኔም ጨምሮ ሌሎች ሰዎች በደስታችን ጊዜ ብዙ እየተበቀናቸው ብዙ ይኖራሉ ከኛ በላይ እንደውም ደስ ይላቸዋል ያልኩናቸው ሰዎች ሳይገኙልን ቀርተዋል እናም ይቺ ሴት የምትወድ የምታፈቅር ሴት ግን በደስታ በጣም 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 ትደሰታለች ካንተ ጋር ደስ ይላታል ደስታህን ለማክበር በጣም ብዙ ትሞክራለች እና ይሄ ኳሊቲ ደግሞ ቀላል ነገር አይደለም ሰዎች እንደዚህ ዝም ብለው በእኛ ደስታ እንዲደሰቱ ማድረግ አንችልም ሲወዱን ለኛ የተለየ ስሜት ሲኖራቸው ለኛ ቦታ ሲሰጡ ነው የኛ ደስታ የሚያስደስታቸው አይደለ ስለዚህ እቺ ሴት ባንተ ደስታ የምትደሰት ያንተን ደስታ ቦታ የምትሰጠው ዋጋ የምትሰጠው ትልቅ ትኩረት የምትሰጠው የሚያስደስታት ነገር ከሆነ ወድሃለች አፍቅራለች ላንተ የተለየ ስሜት አላት ላንተ ቦታ ሰጥታለች ማለት ነው እንዳልኩት ማንኛውም ሰው ዝም ብሎ በደስታችን ሊደሰት ስለማይችል ማለት ነው ከባድ ስለሆነ ሊያስመስል ይችላል ደስተኛ እንደሆነ ዝም ብሎ ሊያስመስል ይችላል ግን ከልቡ የሚደሰትልን ሰው የሚወደድ ለኛ ቦታ ያለው ሰውም ስለዚህ እቺ ሴት ባንተ ደስታ የምትደሰት ከሆነ ትልቅ ቦታ የምትሰጠው ከሆነ ደስታህን እንደዚሁ ይታያል ደሞ ይሄ የማስመሰል ደስታ ያስታውቃል እኮ አይደል ከልቡ ሰው ሲደሰት መናገር ይቻላል አይደለ ከልቡ እንደተደሰተና እንዳልተደሰተ ስለዚህ ከልቡ አንተ ደስታ የምትደሰት ደስታን የበለጠ የምታደርግልህ አንዳንድ ጊዜ እኮ የሆነ ነገር ገጥሞ የሚያስደስተን ነገር ገጥሞ ከሰዎች ጋር ደግሞ ሴሌብሬት ስናደርገው የበለጠ ይሆናል አይደለ ደስታውን ሴሌብሬት ምናረግበት ምናከብርበት የሚሰፋበት መንገድ የተለየ ይሆናል ስለዚህ ከደስታው ባልተናነሰ እሷ ደስ መሰኘቷ ከሷ ጋር ሆነ ያንን ደስታ ማክበር የሚያስደስትህ አይነት ሴት ከሆነች ካንተ ፍቅር ይዟታል ወዳሃለች አፍቅራለች ካንተ ጋር ደግሞ መሆን መቀጠል ትፈልጋለች ማለት ነው አራተኛ ለስሜት ትጠነቀቅልሃለች አሁን ሰዎችን ስንወድ ነው ስናፈቅር ከነሱ ጋር መሆን ስንፈልግ ነገ ከኛ እንዳይለዩ እንዳይርቁን ስንፈልግ ለስሜታቸው እንጠነቀቃለን ይሄ ሴቶችም የወንዶችም ባህሪ ነው ዛሬ ስለ ሴት ስለሆነ ያወራን ያለ ነው እኛ ሴቶች ሰዎችን ስንወድ ለስሜታቸው እነሱን ማያስቀየም ነገር ለማድረግ እንሞክራለን በተቻለን አቅም ስለዚህ አብራህ ያለችው ሴት አንተን ላለማስቀየም የምትጥር ለስሜትህ የምትጠነቀቅ ደስ እንዲልህ የምትፈልገው ነገርን ለማድረግ ስታደርግ ደስ የማይላትን ነገር ላለማድረግ በጣም በጣም ትጠነቀቃለች ትሞክራለች ነገር ግን ያው ሰው አይደለም ተጠንቅቀን ላይሆን ይችላል ስሜትህን ቅር የሚያሰኝ የሚጎዳ ነገር አድርጋ ሲሆን ደግሞ ይቅርታ ትጠይቃለች በቃ ይቅርታ እንደዚህ እኮ አልመሰለኝም እንደዚህ ስለተሰማ ይቅርታ ብላ በይቅርታ ግንኙነታችሁን ለመቀጠል ትሞክራለች ማለት ነው በነገራችን ላይ ይሄ በጣም በጣም ወሳኝ ኳሊቲ ነው የፍቅር ግንኙነት ላይ በጣም ቅድሚያ ልትሰጡት ልታዩት የሚገባ ኳሊቲ ነው ራሳችሁም ሊኖራችሁ የሚገባው አንተም ሊኖርህ የሚገባው እና ደግሞ ስታይም ደግሞ የፍቅር አጋርን በመታይበት ጊዜ ማየት ያለብህ
تلك كواليتي يكرتا متيك يكرتا مدرك مكنياتهم انداركوتنو ساووشنن اناتفالن نساساتالن جن يانن يارمن يتشاشالن يفكرن يناتاشنن يكتن يمن هيدبت يشنو منجد يكرتان يكرتا مدرك يكرتا متيك سلازي لسميتي يمتتنك اكسيت ستاسك يمي يكرتا يمتتيك اسيت بيكرتا جنوناتو لماسكتل يمتموكرسيت انكوسيتنات ናደግሞ ወደሃለች አፍቀራለች ካንተ ጋር መሆን ግንኙነታችሁ ማዝለቅ ማስቀጠል ትፈልጋለች ማለት ነው። አምስተኛ ላይ ደርሰናል። ጥሩ ነገሮችን ስታጎላ ጥሩ ነገሮች ሲታዩት ለሌሎች ሰዎችም ሊሆን ይችላል በመተናገርበት ጊዜ ያሉን ጥሩ ኳሊቲዎች አንተ ራስህ አንዳንዴ እንዴ እኔ እንደዚህ አይነት ሰው ነኝ እንዴ እኔ እንደዚህ ያለኝ እንዴ እንትላቸው ነገሮች ስታወራ ስትነግር ለሌሎች ሰዎችም ስታነሳ ለጓደኞቿ ሊሆን ይችላል ላንተ ጓደኞች ሊሆን ይችላል በቃ እሱኩ እንደዚህ ነው ይሄ ያለው እንደዚህ ሲያረግ እንዴት ደስ እንደሚለኝ ጉብዝናው ምን ይያልክ ያንተን ጥሩ ነገሮች ስታጎላ ይሄ እንግዲህ የኛ የሴቶች ባህሪ ነው እኛ ሴቶች ስንወድ ፍቅር ውስጥ ስንሆን ይወድድ ነው ያፈቀርነው ሰው ፐርፌክት ነው በቃ ጥሩ ነገሩ መጥቶ ጎልቶ ነው የሚታየን በቃ ስለሱ አውርተን አንጠግም ጥሩ ጥሩን ማለት ነው በቃ እሱ እኮ እንደዚህ ነው የሚያደርገው እንደዚህ ሲያደርግ ብታየው እኮ እንደዚህ ሲሆን ብታየው እኮ ብለን በቃ ጥሩ ነገሩን በቃ ጥግ ድረስ ነው ምን እናገረው ምንም መጥፎ ነገር ያለው እስከማይመስል ድረስ ማለት ነው ፍቅር ውስጥ ስንሆን እንደዛ ነው የምናረገው ስለዚህ ያንተን ጥሩ ነገሮች የምታጎላ ከሆነ መልካም ነገሮች የሚታዩት ከሆነ ለሌሎች ሰዎችም እንደዛ የምትናገር በኩራት የምታወራስ ከሆነ ስላንተ ጥሩ ጥሩ ነገሮችን በኩራት የምታወራ ከሆነ ላንተም ለራስህ ደግሞ እንደዛን ያሉን ጥሩ ነገር የምትነግር ከሆነ ወደሃለች አፍቅራለች ማለት ነው ስንወድ ስናፈቅር ነው ጥሩ ጥሩ ነገር የሚታየን ካልወደድን ካላፈቀርን ግን በተቃራኒ እንከን ነው የምንለቅመው በቃ ምንም ጥሩ ነገር ያለ እስከማይመስል ድረስ እንከኖችን በቃ ታውጣች እንደዚህ ሆነ እንደዚህ አርገ እንደዚህ ነው ኮሱማ እሱ ይያለች ስላንተ ጥሩ ያልሆኑ ነገሮችን መልቀም ላይ ታተኩራለች ካልወደደች ካላፈቀረች ቦታ ካልሰጠች ማለት ነው ስትወድ ግን እንዳልኩ ጥሩ ጥሩ ነገሮች ብቻ ናቸው የሚታዩት ይሄም ሌላኛው ምልክት ነው ስድስተኛ ስትግባቡ ተነጋግራችሁ መግባባት ስትችሉ ተነጋግሮ መግባባት በጣም ቀላል ነገር ይመስላል አይደል ግን ቀላል አይደለም በተለይ ደግሞ በፍቅር ግንኙነት ወሳኝ ነገር ነው ኮሙኒኬሽን በቃ የፍቅር ግንኙነታችሁ እንዲያድግ እንዲቀጥል ወደ ትዳርም እንዲዘልቅ ወደ ትዳርም እንዲያድግ የሚያደርግ ትልቅ ነገር ነው ኮሙኒኬሽን ከሌለ በቃ ምንም የለም ተነጋግሮ መግባባት ሐሳቦች ላይ መወያየት እርስ በርሳችሁ አንደርስታንድ መደራረግ መረዳት ይሄን ሊፈልጉ ነው ይሄን ልትፈልጋ ነው የሚል ነገር ከሌለ የቱንም ያህል ብትጓደዱ አይዘልቅም ስለዚህ የምትግባቡ ከሆነ የምትግባባት ከሆነ የምትግባባህ ከሆነች ይሄ በጣም ትልቅ ነገር ነው ትልቅ ምልክትም ነው ማለት ይሄ ማለት ነው አንዳንድ ጊዜ ሰዎች እንደዚህ እንላለን አይደለ በኖርማል ህይወታችን ላይ እሱን እግባባዋለሁ እኔ እግባባዋለሁ ቆይ እሱን ጠይቀዋለሁ ይሁን ነገር ስንፈልግ ራሱ ለመጠየቅ ነገር እኮ እግባባዋለሁ ቆይ እኔ ጠይቀዋለሁ እንባባላለን አይደለ ሰዎችን ስንግባባ ሁሉ ነገር በጣም ቀላል ስለሚሆን ማለት ነው ስለዚህ እምትግባባት አይነት ሴት ከሆነች አውርታችሁ ተነጋግራችሁ እምትረዳዱ ከሆነ እምትረዳ ከሆነ ምን ማለት እንደፈለክ እምትረዳ ከሆነ አንደርስታንድ እምታደርግ ከሆነ ይሄም ሌላኛው ምልክት ነው እና ደግሞ በጣም ወሳኝ ነገር ነው በመጨረሻ ጥሩ እንዲሰማህ የምታደርግ ከሆነ አሁን የምትወድ የምታፈቅር ሴት ጥሩ ስሜትን ነው የምትሰጥ እንደተወደድክ እንዲሰማህ እንደተፈቀርክ እንዲሰማህ ጥሩ ነገሮች እንዳሉ እንዲሰማህ ነው የምታደርግ በጣም እድለኛ ሰው እንደሆንክ እንዲሰማህ ነው የምታደርግ ደስታን ነው የምትሰጥ የወደደች ያፈቀረች ሴት ጋር ሆነ ደስታን ካላገኘ ምቾት ካልሰጠ ትክክለኛው ሴት አይደለችም ቆም ብለህ ማሰብ ይኖርብሃል በዚህ ተቃራኒ የሆኑ ነገሮችን ማለት ነው ሴት ልጅ ስትወድ ስታፈቅር ደስታን ትሰጣለች ደስ እንዲልህ የማታደርገው ነገር የለም የማትፈነቅለው ነገር የለም እንደተወደድክ እንዲሰማ ታደርጋለች ስለራስህ ጥሩ የሆኑ ነገሮች እንዲሰማ ታደርጋለች በእርግጥ ሰዎች ፍቅር ሲይዘን ፍቅር ውስጥ ስንሆን የፍቅር ግንኙነት ውስጥ ስንሆን ስለራሳችን ጥሩ ነው የሚሰማን እንደምንወደድ እንደምንፈቀር እምንወደድ እምንፈቀር ሰዎች እኮነን ብለን ለራሳችን ጥሩ የሆነ ደስ የሚል ስሜት ይሰማናል ያ ስሜት እንዲሰማ ካረገች ወዳለች አፍቅራለች ማለት ነው ይሄንን ዝም ብሎ ሰው እንደዚህ እንዲሰማው ማረክ ስለማይቻል ማለት ነው ይሄ ስሜት የሚመጣው ከፍቅር ከመውደድ ስለሆነ ማለት ነው ስለዚህ ስለራስህ ጥሩ እንዲሰማህ የምታደርግ እንደምትወደድ እንደምትፈቀር ማድረግ ከቻለች ላንተ ፍቅር አላት ካንተ ፍቅር ይዟታል የምታደርገው ነገር በሙሉ ከፍቅር የመነጨ ነው ማለት ነው ስለዚህ እነዚህ ነገሮች ልብ ብለህ አስተውል በነገራችን ላይ እነዚህ ነገሮች ስነግራችሁ ወረቀትና እስክሪብቶ ይዛችሁ ቲክ ያረጋችሁ አዎ ይሄን ታደርጋለች አይ ይሄን አታደርግም ስለዚህ አትወደኝም እያላችሁ እንድትደመድሙ አይደለም
ማቹርድ እንደሆነ ሰው እንደበሰለ ሰው እነዚህ ሐሳቦች ናቸው የተጨመቁ ሐሳቦች እምትወድ እምታፈቅር ሴት ይሄን ታደርጋለች ተብሎ የተጨመቁ ሐሳቦች ናቸው ሰው ደግሞ እንደ መልካችን እንደሚለያየው መልካችን ፍቅርን የምንገልጽበት መንገድም ደግሞ እንደዛው ይለያያል አይ ይሄንን ሶስተኛ ላይ ያለውን ስላላደረገች በቃ አትወደኝም እያላችሁ ይሄ ካልኩሌሽን ውስጥ አትግቡ እነዚህ ጄነራል ሐሳቦች ናቸው የሚጠቅሟችሁን ውሰዱ ስፔሲፊክ አድርጉት ለራሳችሁ ስፔሲፊክ አድርጉት እንጂ ይሄ ካልሆነ አይሆንም እንደዚህ ካልሆነ እያላችሁ ይሄ ካልኩሌሽን ውስጥ አትግቡ እነዚህ ጋር የተዘረዘሩ ሰባት ናቸው ወይ ስድስት ናቸው ከዛም የሚበልጡ ግን ብዙ ነገሮችም አሉ አራት ነገርም ልዘረዝር ይችላል ሶስት ነገርም ልዘረዝር ይችላል ይሄ ቼክ ሊስት እንድታወጡ አይደለም እንደራሳችሁ ግን ወስዳችሁ የሚጠቅማችሁን ነገር ውሰዱ ሌላው ነገር ደግሞ የእናንተ ነው እናንተ የምታዩት እናንተ የምታስተውሉት እናንተ ደግሞ የሚሰማችሁ ፊል የምታረጉት ነገር ነው እነዚህ እውቀቶች ናቸው ቲፖች ናቸው ይጠቅማችኋል ወስዳችሁ ስትተገብሩት ግን እንደ ቼክ ሊስት አድርጋችሁ ይሄም ማድረግ አለበት ይሄም መሆን አለበት ምናምን እንደዛ የሚል ነገር ውስጥ እንዳትገቡ ስለዚህ በማስተዋል በእውቀት የፍቅር ግንኙነትን መምራት ይቻላል ስኬታማ ማድረግ ይቻላል ስለዚህ እነዚህን ሐሳቦች በዛ መልኩ ተረዷቸው በዛ መልኩ ውሰዷቸው እንጂ ቅድም እንዳልኩት እንደ ቼክ ሊስት እንደዚህ ይሄን ካላረገች የሚል ነገር ውስጥ አትግቡ ሰው የራሱ አስተሳሰብ አለው የራሱ አመለካከት አለው ፍቅርን መውደድን የሚገልጽበት ደግሞ የራሱ የሆነ መንገድ አለው ስለዚህ በዛ ተረዱ ስሜታችሁን ደግሞ አዳምጡ ከምንም ነገር በላይ ስሜታችሁን ምን እንደሚሰማችሁ ለማዳመጥ ሞክሩ ስለዚህ እነዚህ ነገሮች እነዚህን ሐሳቦች በዚህ መልኩ ተረድታችሁ በዚህ መልኩ ወሰዷቸው በጣም እንደሚጠቅማችሁ እርግጠኛ ነኝ እስካሁን ድረስ አብራችሁኝ ስለቆያችሁ በጣም አድርጌ አመሰግናለሁ እያበረታታችሁኝ ስለሆነ በጣም አድርጌ አመሰግናለሁ እስኪ ሐሳባችሁን ኮሜንት ላይ ጻፉልኝ በዚህ ዙሪያ ባነሳን ሐሳብ ዙሪያ ምን ትላላችሁ የገጠማችሁ ነገር ካለ እንደዚሁ ኮሜንት ላይ ጻፉልኝ በቀጣይ እንድሰራላችሁ የምፈልጉት ነገርም ካለ ጠይቁኝ እሰራለሁ ማለት ነው እዚህ ጋር ደግሞ ልክ አይደለሽም ናፊዳር እምትሉትም ነገር ካለ በቀናነት በጨዋ ደንብ ጻፉልኝ አስተካክላለሁ ጥሩ እንደሞ ቀጥልበታለሁ ማለት ነው ይሄን ቤተሰብ እስካሁን ካልተቀላቀላችሁ ሰብስክራይብ እምትሉን በመንካት ተቀላቀሉ በዋናነት ደግሞ ቪዲዮን ላይክ ማድረግ እንዳይረሳ ሲድረስ መታችሁ ካያችሁ ቪዲዮን ላይክ ማድረግ አትርሱ ሼርም እንደዚህው አድርጉ በቀጣይ በሌላ ቆንጆ በሆነ ቪዲዮ እመለሳለሁ እስከዛው ሰላም ቆዩልኝ